በዚህ በታሳስ 12 ታላቅ ለት የማያውያን የሺ ዘመናቸው የካላንደር ስሌት በሚያበቃበት ቀን ታላቋ ጁፒተር ሳተርንና ፕሉቶ ዑደታቸውን ጠብቀው በሚጣመሩበት ለት ዓለማችን ምን አይነት ለውጥ ታስተናግድ ይሆን? ምን ይሆን በ1623 የተከሰተውና በታሳስ 12 የሚደገመው? ከዚህ በኋላ ያሉ ጥምረቶችስ መቼ ይከሰቱ ይሆን? በዛሬው መርሃ ግብራችን ታሳስ 12 ስለሚፈጠረው የጁፒተር የሳተርንና የፕሉቶ ጥምረት እንዲሁም በዚህ ሁለት ስለሚያበቃው የማያውያን የሺ ዘመን ካላንደር ስሌት የምንቃኝ ይሆናል። እንዴት ሰነበታችሁ ውድ ኢትዮጵያውያን? የቻናላችን ቤተሰብ ካልሆኑ ሰብስክራይብ በማድረግ የደወል ምልክቷን መጫኑን አይዘንጉ። ስለ መርሃ ግብሮቻችን ላይክ እና ኮሜንት በማድረግ ሐሳብና አስተያየቶን ያጋሩ። ይህ አሃዝ ቲዩብ ነው። ማያውያን በአሁኑ ጊዜ በሜክሲኮና በመካከለኛው አፍሪካ የነበረ ጥንታዊ ስልጣኔ ነው። ስልጣኔውም ከ200 እስከ 900 ዓመታት የቆየ ስልጣኔ ነበር። የማያውያን የስልጣኔ መገለጫ በሆኑት ዘርፎች ላይ በተለይ በስነ ከዋክብት ጥናት፣ ስነ ጥበብና ፍልስፍና ጥልቅ እውቀት እንደነበራቸው የተደረጉ ጥናቶች ይመሰክራሉ። የማያውያን የራሳቸው የሆነ የዘመን መቁጠሪያ ቀመር የነበራቸው ይጠቀሟቸው የነበሩ የዘመን ቀመሮችም ታዲያ ወደ 20 ይጠጉ ስለነበር 20ው የራሳቸው ክዋኔና አላማ ነበራቸው። ከእነዚህ የዘመን መቁጠሪያ ቀመሮች ውስጥም ሎንግ ካውንት በመባል የሚታወቀው የዘመን መቁጠሪያ ረዘም ያለ ጊዜ ወደ ኋላና ወደፊት ለመቁጠር ይጠቀሙበት ነበር። በዚህ ሎንግ ካውንት ቀመርም አንድ ዑደት ራሱን የቻለ የጊዜ ርዝማኔ ሲኖረው አሁን ያለንበት ዑደት ፍጻሜውም በዲሴምበር 21 2012 ላይ እንደሚሆን ገልጸው ነበር። በዚህ የማያውያን ዘመን አቆጣጠር ላይ ትልቅ ትርጉም ባላት በዚች ቀን ላይ ብዙዎች የራሳቸውን መላምት የሰጡ ቢሆንም አንዳንዶች ባሳለፍነው 2012 ዓመተ ምህረት ዓለም የሚጠፋበት የሁሉም ነገር ፍጻሜ የሚሆንበት ምድር በፀሐይ ጨረሮች የምትቃጠልበት የሰሜን ዋልታና የደቡብ ዋልታ የሚገለባበጡበት የመሬት መንቀጥቀጥና እሳተ ገሞራ የሚፈነዳበት ጊዜ እንደሚሆን ተንብየው ነበር። በተለይ ጥንተ ማያውያን በነበሩበት ቦታ የሰፈሩ ማህበረሰቦችም በማህበራዊ ስነ ቃሎቻቸው እየተቀባበሉ ይህንን አምነው ኖረዋል። በዋናነት በዘርፉ ላይ ጥናት ያደረጉ ምሁራን እንደሚሉት ከሆነ የማያውያን የዘመን ቀመር ውስጥ ያለው 2012 ዓለም ፍጻሜ የምታገኝበት ሳይሆን አንደኛ ሚሊኒየም፣ ሁለተኛ ሚሊኒየም እየተባለ እንደተለዋወጠው ሁሉ ቀመሩን የዘመን ለውጥ ወይም ዑደት ብቻ አድርገውት ያልፋሉ። ብዙዎችም የማያውያን ዘመን ዑደትን ካለመረዳት ወይም ከመሳት የተነሳ በ2012 ዓለም ትጠፋለች ብለው አስበው እንደነበር የቅርብ ጊዜ ትውስታችን ነው። ብዙ ሀገራትም በዚህ በ2012 ዓለም ትጠፋለች ብለው ፊልም ሰርተዋል። ከነዚህ ውስጥም አንዱ 2012 የተሰኘውና በሆሊውድ መንደር በ2009 የተሰራው ሲሆን ፊልሙም እጅግ አነጋጋሪ ነበር። የማያውያን መረጃ አጥኚዎች እንደሚነግሩን ከሆነ ማያውያን ዓለም በዚህ ጊዜ ትጠፋለች ብለው የከተቡበት ቦታ እንደሌለ ጠንከር አድርገው ያስረዳሉ። ይሁንና አጥኚዎቹ ስለ ለውጡ ያሉት ነገር የለም። ከማያውያን ሎንግ ካውንት ካላንደር ተነስተው ብዙዎች ወደ አፈ ታሪክ በማዘንበላቸው የሆሊውድ መንደር ባለሙያዎችም ይችን መላምት ከማህበረሰቡ ጨልፈው እጅግ አነጋጋሪ የሆነ ፊልም ሰርተው እንካችሁ ብለው ነበር። ታዲያ ይህ ሁሉ የተባለለት የማያውያን የዘመን ቀመር በአጠቃላይ ፍጻሜውን በታህሳስ 12 ያገኛል። በታህሳስ 12 እጅግ በጣም ረጅሙ የማያውያን የዘመን ቀመር ሲያበቃ ጁፒተር፣ ፕሉቶና ሳተርን ጥምረት ይከሰታል። ማያውያን የቀመሩት ረጅሙ ቆጠራ ወይም ቀመራቸው ታላቁ ዑደት ሙሉ በሙሉ የሚያበቃው በዚህ ዕለት ነው። በዚህ ቀመር ውስጥ በጣም ከረጅም ጊዜ በኋላ የሚከናወነው የፀሐይ የፍኖተ ሐሊብ ጋላክሲያዊ አኗኗራቸው በአንድ መስመር ላይ መገኘትን የሚያትት አንድ ቅድመ ቀመር ነበራቸው። ይህ ቀመር ሙሉ በሙሉ የተፈጸመው በኢትዮጵያውያን የዘመን ቀመር ስሌት መሰረት ሰኔ 14 2012 ዓመተ ምህረት ሲሆን በሀገራችን ሰማይ ላይ ያየነው ቀለበታዊ ግርዶሽ ለዚህ ሁነት ታላቅ ማስረጃ ሆኖ አልፏል። በሰኔ 14ቱ የታየው ግርዶሽ እጅግ የተለየ ነበር። ምክንያቱም ፀሐይ፣ ጨረቃ፣ መሬት በአንድ መስመር ላይ ተገናኝተው የነበረበት ታላቅ ቀን በመሆኑ ነው። ያሳለፍነው የሰኔ 14ቱ ግርዶሽና
የታሳስ 12ቱ ክስተት በእጅጉ ተያያዥ ናቸው። ጥንት የማያ ህዝቦች ከ3000 ዓመታት በፊት የተናገሩት ወይም የቀመሯቸው ቀመሮች ሙሉ በሙሉ የተሳኩት ሰኔ 14 ሲሆን የካላንደራቸው ቀመር በሚያበቃበት ቀንም የጁፒተር ታላቅ ጥምረት ይታያል። የሚገርመው ነገር ማያውያን ከ3000 ዓመታት በፊት የተናገሩት የሰኔ 14ቱ ግርዶሽ በ2012 ዓመተ ምህረት እንደሚፈጸም ተናግረው የነበረ ቢሆንም ክስተቱ በአውሮፓውያኑ ሳይሆን በኢትዮጵያውያኑ መፈጸሙን ልብ ይሏል። ታሳስ 12 የማያውያን ዘመን ቀመር በሚያበቃበት ዕለት ጁፒተር ሳተርንን ከፊት ለፊቷ አቋርጦ በሚያልፍበት ጊዜ የሚፈጠር ጥምረት ወይም ግሬት ኮንጃክሽን ወይንም ታላቅ ጥምረት ይባላል። ይህ የጥምረት ዕለት በ20 ዓመታት ውስጥ አንዴ የሚከሰት ነው። የታሳስ 12ቱ ጥምረት በየ20 ዓመቱ በግዝፈቱ ከፕላኔቶች ሁሉ የሚልቀው ጁፒተር እና በግዝፈቷ ከፕላኔቶች ሁለተኛ የሆነችው ሳተርን ጥምረት የሚፈጥሩበት ቢሆንም በዘንድሮ ክስተት ግን ፕሉቶን ጨምረው ትሪፕል ኮንጃክሽን ወይንም የሶስትዮሽ ጥምረት የሚፈጥሩበት መሆኑ ነው። በዚህም በማያውያን ዘመን ማብቂያ የሚፈጠር ለየት ያለ ክስተት እንደሆነ ተመራማሪዎች ይገልጻሉ። በነገራችን ላይ ጁፒተር በጣም ግዙፍ ፕላኔት እንደሆነ የሚታወቅ ሲሆን ግዝፈቱን በንጽጽሮች ስናየው 1400 የምንኖርባት መሬቶች ተጨፍልቀው አንድ ታላቅ ጁፒተርን ያህላሉ ይላል የዶክተር ሮዳስ ጥናት። ብቻ ለብቻ የራሳቸው ዓለም ላይ የነበሩት እነዚህ ሁለት ግዙፋን ፕላኔቶች የሳተር ቀለበቶች፣ አራት የጁፒተር ጨረቃዎች የፕላኔቱ የወገን መስመር ላይ በጥሩ ሁኔታ ተሰልፈው የሚታዩበት ታላቅ ቀን ነው። የሳተርን ትልቁ ጨረቃ የሆነው ቲታን ደግሞ ለሳተርን በእጅጉ እንደሚቀርባት ይጠበቃል። ከዚህ በፊት ሳተርንም ጁፒተርንም በቴሌስኮፕ ለማየት ቴሌስኮፖቻቸውን ከወዲያ ወዲህ እያንቀሳቀሱ የሚያዩ ቢሆንም በታሳስ 12 ግን በአንድ ጊዜ በአንድ የቴሌስኮፕ ቀዳዳ ውስጥ ሁለቱንም ታላላቅ ወይም ግዙፋን ፕላኔቶች በደንብ ማየት የምንችልበት ሁኔታን ወይም ጥምረትን ይፈጥራሉ። በተጨማሪም ክስተቱን የምታደምቀዋ ቀዩዋ ፕላኔት ማርስ ነች። እንዴት አድርጋ ቢሉ ከጥምረቱ ትንሽ ራቅ ትልና በምስራቅ በኩል ትገኝና ቀልታ በመታየት ጥምረቱን በድምቀቷ ታጅበዋለች። ጨረቃም የማጭድ ቅርጽ ሰርታ ደምቃ ትታያለች። ውብ ሰማይ ይሏል እንግዲህ ይሄኔ ነው። ይህ ክስተት ታዲያ በየ20 ዓመቱ የሚደጋገም ቢሆንም የታሳስ 12ቱን ልዩ የሚያደርገው የማያውያን የ3000 ዓመት የዘመን ቀመር የሚያበቃው በዚህ ታላቅ ቀን በመሆኑና ጁፒተር፣ ሳተርን እና ፕሉቶ በሚገርም ሁኔታ በዊንተር ሶልስቲክ ውስጥ ሆነው ጥምረት የሰሩበት በመሆኑ ጭምር ነው። በነገራችን ላይ ይህ ጥምረት በካፕሪኮርን ህብረ ኮከብ ውስጥ መታየቱ ደግሞ ይበልጥ ውደቱንና ጥምረቱን ልዩ ሲያደርገው ካፕሪኮርን ጀደይ የምንለው ኮከብ ነው። ማርቲን የሚባል አንድ ኮስሞሎጂስት ይህ ጥምረት በካፕሪኮርን ህብረ ኮከብ ውስጥ የተከሰተው ከክርስቶስ ልደት በፊት ወደ 3906 ቅድመ ልደተ ክርስቶስ አካባቢ ነው ይላል። በዚያን ጊዜም ይህ ጥምረት ሲከሰት የታላላቆቹ የባቢሎናውያንና የሱሜራውያን ስርወ መንግስት የተወለደበት ወይም የተጀመረበት እንደሆነና በኋላ ግሪክ ከግሪክ ደግሞ ሮም እስክትወስደው ድረስ እንደዚህ አይነቱ ስርወ መንግስት ለረጅም ዘመናት ጸንቶ መቆየቱን ይገልጻል። ይህም የሆነው እንግዲህ በካፕሪኮርን ህብረ ኮከብ ውስጥ የጁፒተርና የሳተርን እንዲሁም የፕሉቶ ጥምረት በተከሰተ ጊዜ መሆኑን ማርቲን በጥናቱ ተንትኖ አስቀምጦታል። በዘንድሮ የታሳስ 12ቱ ጥምረትስ በዚህ የማያውያን የሺህ ዘመናቸው የካላንደር ስሌታቸው በሚያበቃበት ቀንስ ታላቋ ጁፒተርና ሳተርን ውደታቸውን ጠብቀው በሚጣመሩበት ዓለማችን ምን አይነት ለውጥ ታስተናግድ ይሆን? እንደ ማርቲን ጥናት ከሆነ እነዚህ የሰማይ ግዙፋን ሲጣመሩ ዓለም በርዕዮቷ፣ በኢኮኖሚዋ፣ በአስተሳሰቧ በጣም የምትለወጥ ሲሆን አዳዲስ ስርወ መንግስታት ሊጀመሩ ይችሉ ይሆናል ብሏል። በተጨማሪም ከፍ ያሉት ሀያላን ዝቅ የሚሉበት፣ በተቃራኒው ደግሞ ዝቅ ያሉት ከፍ ይሉም ይሆናል በማለት ማርቲን ትንታኔውን ይገታል። እነዚህ ታላላቅ ፕላኔቶች ከመጠጋጋታቸው የተነሳ ደግሞ በ1623 ተከስቶ የነበረውን የ0.102 ዲግሪ የመካከለ ርቀት በታሳስ 12ም የሚደግሙት መሆኑ ነው። ከ1623 20 ዓመት ቀደም ብሎ የተከሰተው ጥምረትን ለማየት የቻለው ኬፕለር የሚባል አንድ አጥኚ እነዚህን ሁለቱም ግዙፍ ፕላኔቶች በአንድነት ቢመለከታቸው ጊዜ ልክ ኢየሱስ ክርስቶስ ሲወለድ ሰማዩ ላይ ብቅ ያለውን የቤተልሔምን ኮከብ ያየ መስሎት እንደነበር
ታሪክ ያስረዳናል። ይህ ታላቅ ጥምረት በየ 20 ዓመት የሚከሰት ሲሆን የዛሬ 20 ዓመት በወራሃ ግንቦት በምዕራባውያኑ የዘመን ቀመር ጥምረቱ የተፈጠረ ሲሆን ከዚህ በኋላም የሚከሰተው በወራሃ ህዳር በ2040 ላይ ከ2040 የሚቀጥለው ጥምረት ደግሞ በወራሃ ሚያዝያ 2060 ላይ በወራሃ መጋቢት 2080 እንዲሁም በወራሃ መስከረም 2100 ላይ እንደ አውሮፓውያኑ የዘመን ስሌት ላይ ጥምረቱ ዓለም ስካለሽ ድረስ ሁለቱን ቀጥሎ ይኖራል። እኛም እስቲ ያሰንብተንና የሚቀጥሉትን ሁለቶች ወይም የእግዚአብሔርን የእጁን ጥበቦች እያየን ለማመስገንና ለማድነቅ ያብቃን። እንደ ኮስሞሎጂ ባለሙያው ማርቲን ጥናትና ምርምር ከሆነ እነዚህ የሰማዩ ውበት የሆኑት ሶስቱ ግዙፋን አካላት እንዴት ሊጣመሩ ቻሉ የሚለው ደግሞ ራሱን የቻለ ታላቅ ጥያቄ ነው ይላል። የሳተርንና የፕሉቶ ግጥምጥሞሽ በየ 33 ዓመቱ ይከናወናል። የጁፒተርና የፕሉቶ ግጥምጥሞሽ ደግሞ በየ 13 ዓመቱ። የታላላቆቹ ወይም የፕላኔት ግዙፋን የሆኑት የጁፒተርና የሳተርን ግጥምጥሞሽ ደግሞ በየ 20 ዓመታት ልዩነት በሰማዩ ላይ ይነግሳሉ። እኛም የእነርሱን ውበት ለማድነቅ ወደ ሰማዩ እናንጋጥጣለን። ጥንድ ጥንድ የሆኑ በየራሳቸው ጊዜ ዑደት ውስጥ የነበሩት እነዚህ የሰማይ ግዙፋን አካላት በካፕ ሪኮርን ህብረ ኮከብ ውስጥ ይሆኑና ደግሞ ከ3000 ዓመታት በፊት የተከሰተውን የሰማዩን ታላቅ ጥምረት ይደግሙታል ማለት ነው። እዚህ ጋር ልብ ልንል የሚገባው በ1623 ዓመተ ምህረት ተከስቶ የነበረውን የ0.12 ዲግሪ የመካከል ርቀት መሆኑን ልብ ይሏል። በተጨማሪም ማርቲን የዚህን ዓመቱን ወይም የ2013ቱን ታላቅ ጥምረት የአየር ምሳሌነት ያለው የአኳሪየስ ወይም የ0 ዲግሪ ላይ መሆኑ ሲሆን ምናልባትም ይላል ማርቲን ምናልባትም የአኳሪየስ ዘመን የሚጀምር መሆኑን በጥናቱ ጠቆም አድርጎ አልፏል። በኢትዮጵያውያን ሊቃውንት የዘመን ቀመር ውስጥም አራቱ ባህሪያት የሚባሉ አሉ። እሳት፣ ውሃ፣ መሬትና ንፋስ ናቸው። እነዚህ ባህሪያት ዘመንን የሚወክሉ ሲሆን ዘመነ እሳት፣ ዘመነ ማይ ወይም ዘመነ ውሃ፣ ዘመነ መሬትና ዘመነ ነፋስ በመባል ይታወቃሉ። አኳሪየስ ደግሞ ከእነዚህ ከአራቱ ባህሪያት በነፋስ ይወከላል። እንግዲህ ከፓይሰስ ወደ አኳሪየስ ወይንም ከዘመነ ሁት ወደ ዘመነ ደለዊ የምንሻገርበት ሊሆን ይችል ይሆናል በማለት ማርቲን ጥናትና ምርምሩ ላይ በሰፊው አብራርቶ አስቀምጦታል። የሰው ልጅም የእድሜ ዘመኑ በእነዚህ በአራቱ ባህሪያት ይወከላል። ለምሳሌ ያህል የመጀመሪያው ዘመኑ የነፋስ ነው። በዚህ ዘመኑ ለያዥ እንኳን ቸግሮ ብርብር የሚልበትና ድካም የማያውቅበት ሲሆን ቀጥሎ ወደ እሳት ዘመኑ ይሸጋግራል። ፋየር ኤጅ የሚባልበት ማለት ነው። የውሃ ዘመኑ ሲመጣ ደግሞ ቀዝቀዝ የሚባልበት፣ ሰከን የሚባልበት፣ ስለ ህይወት ረጋ ተብሎ ወይም በተረጋጋ ሁኔታ የሚታሰብበት ዘመን ሲሆን የመጨረሻው ደግሞ ዘመነ መሬት ነው። በዚህ ዘመን የሰው ልጅ ስጋው የሚደክምበት፣ ወደ መሬት የሚያጎነብስበት፣ ዝቅ የሚልበት ነው። እንግዲህ እንደ ማርቲን ጥናትና ምርምር ከሆነ ዘመኑ የአኳሪየስ ወይም የነፋስ የሚሆን ከሆነ ከላይ ስለ ነፋስ ባህሪያት የተነጋገር ነው። ከዚህ በኋላ ዓለማችን ብርብር የሚባልባት፣ ሁሉም ነገር በእጅጉ የሚፈጥንባት ትሆን ይሆንን? እስቲ እድሜ ሰጥቶን ያሰንብተን። ጊዜ ለሁሉም ነገሮች መልስ አለውና ቸርን ሰንብት።